እሺ፣ ሚፍታህ ሸምሱ እባላለሁ። ዛሬ እዚህ ስቱዲዮ የተገኘሁት በአጋጣሚ ነው። ያየሁትን ነገር እዚሁ ቡታጀራ ነዋሪ እንደመሆን የመጠንና በተለያዩ ጉዳዮች ላይ ተሳትፎ ያለኝ እንደመሆን የመጠን እነዛ ነገሮች ለምንወዳቸው ወጣቶች ማሳየትና መግለጽ ስለፈለግኩኝ ነው። እንግዲህ እነዚህን ፕሮግራም አሁን ቀጥሎ ፕሬዘንት ማደርጋቸውን ነገሮች አውቀን ሁላችንም ማድረግ ያለብን ነገር እንድናደርግ ፈልጌ ነው። በመጀመሪያ ሰላም በእናንተ ላይ ይሁን፣ መላው የከተማችን ነዋሪ። ከሁሉ አስቀድሜ ዛሬ እኛ አካባቢ ላይ የተፈጠረ ኦፖርቹኒቲን በተለየ ሁኔታ እንዳይ አጋጣሚውን የፈጠረልኝ አላህን አመሰግናለሁ። እንደምታውቁት ከተማችን አሁን የተለያዩ መልካም አጋጣሚዎች ደጃችን ድረስ መጥተው እያንኳኩ እንደሆነ እያስተዋልኩኝ ይገኛለሁ። ከኛ የሚጠበቅ ነገር ግን አለ። እነዚያ መልካም አጋጣሚዎችን በአግባቡ እየተጠቀምናቸው ነው አይደለም የሚለውን ማለት ነው። እንደምታውቁት ዲጂታል የሆነ ሀገር እየተገነባ ያለበት ተጨባጭ ላይ ነው የምንገኘው። እንደ ሀገር ዓለም ለእውቀት ለዲጂታል ቴክኖሎጂ ልዩ ትኩረት እየሰጠ የተለያዩ ነገሮች ማርኬት በኦንላይን ሲስተም በኢንተርኔት ኢንፎርሜሽን ኮሚኒኬሽን የመረጃ ተግባቦት በጣም እየተሳለጠ ባለበት ዓለም ውስጥ እንገኛለን። ከዚህ ጋር ተያይዞ ወጣቱ የኛ ሀገር ዜጋ፣ መላው ኢትዮጵያ ዜጋ፣ ወጣት የሆነው ክፍል ምን ያህሉ ነው ይሄንን አውትሌት ፕላትፎርም እየተጠቀመ ያለው? ጥቅሞቹን ገበያውን በዚህ ፕላትፎርም ውስጥ አልፎ ጥቅሙን እያስጠበቀ ያለው ዓለም ላይ ተወዳዳሪና ኢንፍሉዌንሻል እየሆነ ያለው ሲባል ብዙ ጥያቄ የሚያስነሱ ጉዳዮች አሉ። በቅርቡ የኢትዮጵያ መንግስት ከኢኮደርስ ጋር ተያይዞ ከተባበሩት አረብ ኤሚሬትስ ጋር የጀመራቸው ነገሮች እናያለን። እነዚህ ነገሮች ወዴት እየተኬደ እንደሆነ ያሳያሉ። ከዚህ አኳያ ቀድሞ የነቁ ልጆች ድንገት ቡታጅራ ደንጌሳት ህንፃ አካባቢ ስዘዋወር ተለጥፎ ያሉ ማስታወቂያዎችን አየሁ። ምንድነው ብዬ ነገሮችን ከተለያዩ ሰዎች ጋር ስጠይቅ እንደዚህን አይነት ኦንላይን ከቋንቋ ስልጠና ከተለያዩ ግራፊክ ዲዛይን፣ ዲጂታል ማርኬቲንግ፣ ኤዲቲንግ ስራ ጋር ተያይዞ እንደሚሰሩ ነገሩ እንጂ ቡታጅራ ውስጥ የዚህን አይነት ነገር ተጀምሯል እንዲህ የሚል ነገር አነሳውና እስቲ ገብቼ ልይ። እንደዚህ ብዙ ዋጋ የከፈልንለት የታገልንለት ያለ ወጣት ምን ያህሉ ነው ይህን ነገር ተረድቶ ተጠቃሚ እየሆነ ያለው ብዬ አሰብኩኝና ፕሮጀክት ማኔጀሩን አናገርኩት። ስቱዲዮ ድረስ እንደውም ጋበዘኝ። እነሆ መጥታችሁ እንድትጠቀሙ መልእክት ላስተላለፍ ነው እዚህ የተገኘሁት። እንደምታውቁት ዓለም በተለያየ መልኩ ለክህሎት፣ ለእውቀት፣ ለኢንፎርሜሽን ቅድም ገልጨዋለሁ ልዩ ትኩረት ሰጥታ ነው ያለችው እና እዛ ውስጥ ገብተን ኦንላይን ላይ የሚሰሩ የተለያዩ ቢዝነሶች አሉ። ብዙ ቢዝነስ ሜክ ማድረግ ይቻላል። ለዚህ የግራፊክ ዲዛይን፣ ቪዲዮ ኤዲቲንግ ስራ፣ ዲጂታል ማርኬቲንግ ስራዎች ላይ ሻርፕ መሆን ያስፈልጋል። እቤት ቁጭ ብሎ መማር ያስፈልጋል። እነዚህ ነገሮች ለመማር ደግሞ ቋንቋን የመሰለ አሁን እነዚህ እዚህ በጣም የገረመኝ አረብኛ፣ እንግሊዘኛ ቋንቋ ኦንላይን ይሰጣሉ። ቤት ሆነው መማር ትችላላችሁ። በእነዚህ እንትኖች ዌብሳይት፣ ራሱን የቻለ ዌብሳይት አላቸው። በግራፊክ ዲዛይን ኤዲት፣ ቪዲዮ ኤዲቲንግ www.acs.aah.et አቺቭ ሰርቲፋይድ ስኪል ማለት ነው። ኤስሲኤስ ማለት እኒህ ዌብሳይት ውስጥ የተለያዩ ስልጠናዎች ይሰጣሉ። ኮንቴንት ዲቨሎፕ ያደርጋሉ እዛ ውስጥ። ስንቶቻችን ነው እየተመለከትን ያለ ነው? ይህንን እዚህ ስልጠና ላይ ስንቶቻችን ተመዝግበናል? ብር አይባልም። አሁን ለአንድ ኮርስ 3600 ብር ምናምን እንደዚህ ያስከፍላሉ። ዛሬ አዲስ አበባ ሄደን ቁጭ ብለን ይህን ኮርስ እንውሰድ ብንል ምን ያህል ብር ኮስት ያስወጣናልና በቀላሉ እዚሁ በደጃችን ላይ የመጡ እያንኳኳለ ኦፖርቹኒቲ አለመጠቀማችን በጣም ነው የሚገርመኝ። እና ምናልባት ከመረጃ እጥረት ሊሆን ይችላል፣ ወይም ደግሞ ወደዚህ ፑሽ የሚያደርግ ነገን አሻግሮ የሚያይ መካሪ ካለማግኘት ሊሆን ይችላል። እና እንወቅበት፣ እዛ ዌብሳይት ውስጥ ገብተን እንመዝገብ። ወጣቱ
እንትን ይበል ይጠቀም፣ ጊዜው ይጠቀም። ነገሮች መንግስት ብቻ አይሸፍናቸውም። በቃ እንደዚህ አይነት ነገሮች ከተማ እያደገ ሲመጣ የሚመጡ መልካም አጋጣሚዎች ናቸው። አየር ላይ መጠቀም ነገር ማዳበር መቻል አለብን፣ ጎበዞች መሆናል መቻል አለብን። እና እዛ ላይ የተለያዩ የቋንቋ የአረብኛ እንግሊዝኛ ቋንቋ ይሰጣል። እዛ ስልጠና መውሰድ ያስፈልጋል። ኦንላይን መውሰድ እንትን መከታተል ያስፈልጋል። ከምንም በላይ ደግሞ ኤዲቲንግ፣ ቪዲዮ ኤዲቲንግ ስራዎች ብዙ ትልልቅ ካምፓኒ ያላቸው ሰዎች እዚህ ቁጭ ብለ አሜሪካ ላይ ያለ ቃል ልትሸጥ ትችላለህ። ኮንቴንቶችን ቪዲዮ ኤዲቲንግ ኮርስ ከወሰደ ሰው ግራፊክ ዲዛይን ላይ ስማርት ከሆነ ከዚህ ጋር ተያይዞ የተለያዩ የካፕከት ስልጠናዎች ይሰጣሉ። እነዚህ ሶፍትዌሮች አሉ ይመስልኛል፣ አፕሊኬሽኖች ከኤዲቲንግ ጋር ተያይዞ እነዚህ ነገሮች ከወሰደ ሰው የተለያዩ ምርቶች፣ የፋብሪካ ምርቶችን በቪዲዮ መልክ እየሰራ እነሱን እያስተዋወቀ ገንዘብ ሜክ ማድረግ ይቻላል። እሱ ይቆይ ቢባል እንኳ ትልልቅ ካምፓኒ ያላቸው ሰዎች እንደዚህን አይነት ኤዲቲንግ ችሎታ ያላቸው ሰዎችን በኮሚሽን ያሰራሉ። ኮንቴንት ይሄ በዚህ በዚህ ስራ ላይ ይሄን አዘጋጅልን ብለው ያዛሉ። እሱ ይዘጋጃል፣ በዛ መሰረት ይሸጣል፣ ገንዘቡ ያገኛል። ኦንላይን መስራት ይችላል፣ የኮሚሽን ስራ። ሶ እንወቅበት። በጣም ይገርምኝ ደግሞ በጣም ልጆቹ እዚሁ ከኛው አብራክ የወጡ ልጆች ናቸው እና የነብስ ደንጋ ዋት ብርታታ ፈያው ይጠቅም አሻግረው ያዩ ልጆችን ማበረታታት ጭምር ነው። እርግጠኛ ነኝ እኔ ባለኝ አረዳድ እነዚህ ልጆች ከአምስት ዓመት ምናምን በኋላ ዴይ ቢካም ሚሊዮነር ይሆናሉ ሁላቸው። በጣም የገረመኝ አሁን ከዚህ ቀረጻ በፊት እዛ ስቱዲዮ እያየው ነበርና እዚሁ ያሉ ወጣት ልጆች ናቸው ይሄን ዌብሳይት ዲቨሎፕ ያደረጉት። ቅድም ያልኩት ዌብሳይት www.acs.ah.it ACS ማለት አቺቭ ሰርቲፋይድ ስኬል ማለት ነውና ይሄን ዌብሳይት እነዚህ ልጆች ነው ሞርዛን ሲክስ ሞንዝ ኦር ሳምቲንግ ላይክ ዛት ወስዶባቸዋል። ፋይናሊ ሰክሲድ አድርገዋል። እዛ ዌብሳይት ላይ የሚሰጡ ኮርሶች አሉ፣ ስልጠናዎች አሉ። ከተለያዩ ዩኒቨርሲቲ በሀገር አቀፍ ደረጃ ኢንተርናሽናል ሪኖ እንዲሆኑ ሰዎች ጭምር ከነሱ ጋር ዲል አድርገው እዛ ላይ ኮንቴንት አድ ያደርጋሉ፣ ስልጠናዎች ይሰጣሉ። እና ብንጠቀመው ጥሩ ይመስልኛል። አመሰግናለሁ። ያየሁትን ምስክርነት ለመስጠት ያህል ነው። እንድንበረታታ እንድናበረታታ፣ ለእነሱ ብዬ ሳይሆን ለራሴ ስል ወንድሞቼ፣ ልጆቼ፣ ወንድሞ ሁሉም እንዲጠቀም ስለምፈልግ ነው እና እንወቅበት ለማለት ፈልጋለሁ። ይህን ፕሮግራም ሰምታችሁ እዚህ ዌብሳይት ላይ ቀድማችሁ የምትመዘገቡ ወጣቶች ኦር ኤኒ ፍላጎቱ ያላችሁ ሰዎች የ10% ቅናሽ እንደሚደረግላችሁ ከድርጅቱ ማኔጀር ማረጋገጫ አግኝቻለሁ። ስትመዘገቡ ከዚህ በታች የሚገለጸው ሪፈራል አይዲ ተጠቅማችሁ መመዝገብ እንደምትችሉ ከወዲሁ ማሳወቅ ፈልጌ ነው።